Enidresilachew Yihinaw mangadu Bila asayachew Enidresilachew Madan ba Yesus now Bila shangariachew Enidresilachew ለራሳችን አውቀን ዝም በማለታችን እንድረስላቸው ኋላ እንዳይፈለግ ደማቸው ከጃችን ጻድቃለው ብሎ ወንድሙን አረደ ታዲያ ይሄ መንገዱን መስሎት እስሂድ ወደ ሞት ይልንገረው ድረስለት አንተ ቀደመለ እንድረስላቸው ይሄ ነው መንገዱ መከሩጅግበስቶ በወፎች ሲበላ የሚለቅ ነው ተፍቶ አውቀሳ ድርስበት ዘመኑን መርምረ በመሮጫ ሰዓት በበጋ ተኝተ በሰብሰባ ቀቶ እሳት ከሚበላ ውጣና ተናጠቀ ሰዓቱ አሁን በሰብሰባ ቀቶ እሳት ከሚበላው
Butana Tanata Satua Thank you.